ሰላም ተመልካቾቼ እንደምን አላችሁ? ሁሉ ሰላም ነው ወይ? እንኳን በሰላም ወደዚህ ትምህርት መጣችሁ። ጌትሽ ነኝ ከእንግሊሽ አማሪክ 3323። አዲስ ወደዚህ ቻናል የመጣችሁ እንኳን በሰላም መጣችሁ። ነባሮቹ እንኳን ተመለሳችሁ ላችኋለሁ። ዛሬ ደግሞ ዲግሪስ ኦፍ አጀክቲቭስ ወይም ደግሞ ቅጽሎች እንዴት ለማነጻጸር ወይም ደግሞ ለንጽጽር ቅጽሎችን እንዴት እንጠቀማቸዋለን የሚለውን ግልጽ በሆነ መንገድ እንማማራለን ማለት ነው። እስከ ትምህርቱ መጨረሻ ቆዩላችኋለሁ። አዲስ ደግሞ ዛሬ የመጣችሁ ሰብስክራይብ ማድረግ እንዳትረሱ። ቀጥታ ወደ ትምህርቱ እንሄዳለን ማለት ነው። Adjectives can be used to compare things ይላል። ቅጽሎች ነገሮችን ለማነጻጸር ያገለግላሉ። ለንጽጽር እንጠቀማቸዋለን ማለት ነው። ኦኬ ነገሮችን ማነጻጸር በቅጽሎች ቅጽሎችን ተጠቅመን እንዴት እናነጻጽራለን የሚለው ነው ዛሬ የምንመለከተው። ቀጥታ የመጀመሪያውን እንመለከታለን። መጀመሪያው ፖዚቲቭ ዲግሪ የሚባል አለ፣ ወይም ደግሞ ምንም ንጽጽር ሳይኖር ለማለት ነው። ይሄ አንዳንዴ ቅጽሎችን ተጠቅመን ሰዎችን ወይም ነገሮችን እንገልጻለን ማለት ነው። ምን ከማንም ጋር ሳናነጻጽር ማለት ነው። ኦኬ የሆነን ሰው የሆነን ነገር እሱን ለመግለጽ ከማንም ጋር ሳናነጻጽር፣ ለምሳሌ ሳራ ኢዝ ቶል የሚላል አሁን እዚህ ጋር ሳራ ኢዝ ቶል ማለት ሳራ ረጅም ናት ማለት ነው። ረጅም ናት ግን ከማንም ጋር አልተነጻጸረችም። እዚህ ጋር ከማንም ጋር አላወዳደርናትም ማለት ነው። ግን ረጅም መሆኗን የተናገር ነው። ኦኬ አንዳንዴ ግን አንድ ሰው ረጅም ሆኖ ከሱ የሚበልጥ ረጅም ደግሞ ሲመጣ እነሱን ግን እናነጻጽራለን ወይም ደግሞ እናወዳድራለን ማለት ነው። እዚህ ጋር ግን ረጅም መሆኗን ብቻ ለመናገር ሳራ ኢዝ ቶል ብሏል። እንደገና ደግሞ ሌላ ማርታ ኢዝ ሾርት የሚል አለ። ማርታ አጭር ናት ማለት ነው። እዚህም ጋር አጭር መሆኗን ለመናገር እንጂ ምንም ንጽጽር የለም ማለት ነው። ኦኬ ስለዚህ ፖዘቲቭ ዲግሪ የሚባለው ምንም ንጽጽር ሳይኖር አጀክቲቭ ወይም ቅጽል ተጠቅመን ሰዎችን ስንገልጽ ማለት ነው። ኦኬ እንደገና ኮምፓራቲቭ አጀክቲቭስ የሚባል ደግሞ አለ። ኮምፓራቲቭ አጀክቲቭስ ሁለት ነገሮችን ለማወዳደር አወዳድሮ ደግሞ አንዱ ከሌላኛው ይበልጣል ለማለት ነው የምንጠቀመው ይሄኛውን ኮምፓራቲቭ አጀክቲቭስ ማለት ነው። ሁለት ነገሮችን እናወዳደርና ከሁለቱ አንዱ ይበልጣል ማለት ስንፈልግ፣ ለምሳሌ ኮምፓራቲቭ አጀክቲቭስን እንጠቀማለን ማለት ነው። ለምሳሌ እዚህ ጋር ሳራ ኢዝ ቶለር ዛን ማርታ ይላል። አሁን እዚህ ጋር ሳራ ኢዝ ቶለር ዛን ማርታ ማለት ሳራ ከማርታ ይልቅ ረጅም ናት ለማለት ነው። ስለዚህ እዚህ ጋር ሳራ እና ማርታ ተወዳድረዋል ወይም ተነጻጽረዋል ማለት ነው። እዚህ ጋር ሳራ እና ማርታን አነጻጽረናል። ኦኬ ስለዚህ ይሄ ኮምፓራቲቭ ነው። እንዴት ነው ደግሞ ያነጻጸርነው የሚለውን እዚህ ጋር ስንመለከት ሳራ ኢዝ ቶለር ዛን ማርታ ነው የሚለው። ሳራ ኢዝ ቶለር ዛን ማርታ። ይህንም በደንብ ስናየው ቅጽሉ ቶል የሚል ነው። ቶል የሚል ቅጽል አለ። ቶል የሚለው ላይ ኢአር ጨምረን ቶለር አረግ ነው። ቶለር ከዛ ደግሞ ዛንን ተጠቀምን። ቶለር ዛን። ስለዚህ ኮምፓራቲቭ ሲሆን ቶለር ዛን ሆነ ማለት ነው። ኦኬ ወይም ደግሞ ሁለቱን ስናወዳድር ኮምፓራቲቭ ያው ሁለት ነገሮችን ስናወዳድር ነው ማለት ነው፣ ስናነጻጸር። እዚህ ጋር ሳራ እና ማርታን እያነጻጸርን ነው። ሳራ ከማርታ ይልቅ ረጅም ናት ብለን በቁመት እያነጻጸርናቸው ነው ማለት ነው። ኦኬ ኮምፓራቲቭ ይሄ ነው። ስለዚህ ኮምፓራቲቭ ምንድን ነው? ሁለት ሰዎችን ወይም ሁለት ነገሮችን አወዳድረን አንዱ ከሌላኛው ይበልጣል። ለምሳሌ እዚህ ጋር ሳራ ከማርታ ትበልጣለች በቁመት ለማለት ነው። ኦኬ ስለዚህ ሁለት ነገሮችን አወዳድረን አንዱ ይበልጣል ለማለት እንደዚህ ነው የምንለው ማለት ነው።
ሳራ ኢዝ ለምሳሌ ቶለር ዛን ማርታ። ሳራ ከማርታ ይልቅ ይበልጥ ወይም ይልቅ ረጅም ናት እንላለን ማለት ነው። ኦኬ ኮምፓራቲቭ ያው ይሄ ነው፣ ሁለት ነገሮችን አወዳድረን አንዱ ይበልጣል ማለት ነው። ስለዚህ በሁለት መንገድ ነው የምንለው። እዚህ ጋር ኮምፓራቲቭ ፎርም በሁለት መንገድ እንሰራለን ይላል። ኮምፓራቲቭ ፎርም ማለት ሁለት ነገሮችን አወዳድረን አንዱ ይበልጣል ማለት በሁለት መንገድ እንጠቀማለን ይላል። የመጀመሪያው ወይም ኤ ቅጽሉ ላይ ኢአር በመጨመር ቅጽሉ ላይ ኢአር መጨመር ቅድም እንዳየ ነው ማለት ነው። ለምሳሌ ቶል የሚለው ላይ ቶለር ኢአር ጨመርን። ሾርት የሚለው ሾርተር ኢአር ጨመርንበት። ቢግ ቢገር፣ ቢገርም ያው እንደዛው ነው፣ ኢአር ጨምረናል። ክሌቨር ክሌቨረር፣ ክሌቨር ላይም ኢአር ጨምረን ክሌቨረር አልነው ማለት ነው። ኦኬ ስለዚህ ኮምፓራቲቭ በዚህ መንገድ ነው የምንሰራው ማለት ነው፣ ሁለት ነገሮችን ስናወዳድር ነው። እዚህ ጋር እንዳየ ነው ሳራ ኢዝ ቶለር ዛን ማርታ ያልነው እዚህ ጋር ቶል የሚለው ላይ ኢአር ጨምረን ቶለር አድረግ ነው ማለት ነው። ኦኬ ቶለር ዛን። ስለዚህ አንደኛው እና የመጀመሪያው ኢአር ቅጽሉ ላይ መጨመር፣ ለምሳሌ ቶል ላይ ጨምረን ከዛ ዛንን እናስገባለን ማለት ነው። በዚህ መንገድ ኮምፓራቲቭ እንሰራለን። ሁለተኛው ደግሞ ከቅጽሉ ፊት ለፊት ሞር ማስገባት፣ ሞር የሚለውን ቃል ከቅጽሉ ፊት ለፊት በማስገባት ኮምፓራቲቭ ማድረግ እንችላለን ማለት ነው። ኦኬ ለምሳሌ ሳራ ኢዝ ሞር ቢዩቲፉል ዳን ማርታ ይላል። እዚህ ጋር ቢዩቲፉል የሚለው ቅጽሉ ወይም ገላጩ ነው፣ ቅጽሉ ነው። ከቅጽሉ ፊት ለፊት ግን ሞርን አስገባን፣ ከዛ ከቅጽሉ በኋላ ደግሞ ዛንን አስገባን ማለት ነው። ኮምፓራቲቭ ፎርም ይሄ ነው። እንትኑ ሞር ቢዩቲፉል ዛን ይላል ማለት ነው። እዚህ ጋር አይታችሁ ከሆነ ሞር ከቅጽሉ ፊት ለፊት ገባ፣ ቢዩቲፉል ከሚለው ፊት ለፊት፣ ከዛ ደግሞ ዛን ብለን አስቀመጥን። ስለዚህ ሳራ ኢዝ ሞር ቢዩቲፉል ዛን ማርታ ብለን አስቀመጥ ነው ማለት ነው። ይሄኛውም ሌላኛው ኮምፓራቲቭ የምንሰራበት ነው መንገድ ነው ማለት ነው። ረጃጅም ቅጽሎች ሲሆኑ ለምሳሌ እንደ ቢዩቲፉል ረጅም ሲሆን ሞርን ከፊት ለፊት እናስገባለን። ሌላ ጊዜ ግን እንደዚህ አጫጭር ሲሆኑ ለምሳሌ እንደ ቶል፣ እንደ ሾርት፣ እንደ ቢግ፣ እንደ ክሌቨር ምናምን ሲሆኑ ግን ኢአር ኢአር ብቻ እንጨምርባቸዋለን እንጂ ከእነሱ ፊት ለፊት አናስገባም ማለት ነው፣ ሞርን አናስገባም። ነገር ግን ረጃጅም ሲሆኑ ለምሳሌ እንደ ቢዩቲፉል፣ ቢዩቲፉል አሁን ቢዩቲፉል ላይ ኢአር አንጨምርም፣ ሳራ ኢዝ ሞር ቢዩቲፉል እንላለን እንጂ ሳራ ኢዝ ቢዩቲፉለር ብለን ኢአር ቢዩቲፉል ላይ አንጨምርም ማለት ነው። ኦኬ ይህን እንዲገባችሁ ነው። ቀጥሎም ባሉት አሁን ብዙ ምሳሌዎችን ስላዘጋጀው ይገባችኋል ማለት ነው። ይሄ ኮምፓራቲቭ እንደዚህ ነው፣ ስቲል ሁለት ነገሮችን ስናወዳድር ነው ማለት ነው። ሌላኛው ግን ሱፐርላቲቭ አጀክቲቭስን እንመለከታለን። ሱፐርላቲቭስ ደግሞ ሱፐርላቲቭስ ሱፐርላቲቭ ምን አይነት ነው የሚለውን ስንመለከት ይሄኛው ከሁለት ነገሮች በላይ ኦኬ ከሁለት በላይ የሆኑ ነገሮችን ካወዳደርን በኋላ አንዱ ከሁሉም ይበልጣል ለማለት ያገለግላሉ። ኦኬ ይህን የምንጠቀመው ከሁለት በላይ የሆኑ ነገሮችን አንድ ላይ አወዳድረን ከእነሱ ውስጥ አንደኛ የሆነውን ለመናገር ማለት ነው። ለምሳሌ አምስት ካለ አምስቱን አወዳድረን ከአምስቱ ውስጥ አንዱን አውጥተን ይሄ ከአምስቱም ይሄኛው ከአራቱ ይበልጣል ለማለት ማለት ነው። አምስት ነገሮች ካሉ አንድን ለምሳሌ አምስት ሰዎች ካሉ ከአምስቱ አንዱን አውጥተን ከአራቱ ይበልጣል ለማለት ካወዳደረን በኋላ አንዱ ከአራቱ ይበልጣል ለማለት ሱፐርላቲቭን እንጠቀማለን። ኮምፓራቲቭ ቅድም እንደተናገርነው ሁለት ብቻ ነው፣ በሁለት በሳራና በማርታ መካከል ለምሳሌ ማለት ነው። ሱፐርላቲቭ ግን ከሁለት በላይ
አምስት ሲሆኑ ለምሳሌ ብያቸዋለሁ፣ አምስቱ ነው ወዳድረ አራቱ ይበልጣል፣ ከአራቱ ይበልጣል ለማለት እንጠቀማለን ማለት ነው። ሱፐርላቲቭም እንደዛው በሁለት መንገድ ይሰራል። አንደኛው ቅጽሉ ላይ ኢኤስቲ ነው የምንጨምረው። ቅድም ኢአር ነው የጨመርነው፣ አሁን ግን ኢኤስቲ መጨመር ማለት ነው እንጨምራለን። ለምሳሌ ኤሌፋንት ኢዝ ቢገስት ላንድ አኒማል ይላል። ኤሌፋንት ኢዝ ቢገስት ላንድ አኒማል፣ ዝሆን የምድራችን ትልቁ እንስሳ ነው እንላለን ማለት ነው። ዘ ቢገስት ይሄ ሱፐርላቲቭ። እዚህ ጋር አሁን ኤሌፋንት ወይም ደግሞ ዝሆንን ያወዳደር ነው ምድር ላይ ካሉት እንስሳት ሁሉ ጋር ነው። ኦኬ፣ ስለዚህ ብዙ እንስሳትን አንድ ላይ ያወዳድረን ከዛ ውስጥ ከእነሱ ውስጥ ዝሆን ትልቁ በምድር ላይ የሚኖሩ እንስሳ ነው የሚኖር እንስሳ ነው ለማለት ስለተጠቀመን ይሄ ሱፐርላቲቭ ነው። ከሁለት በላይ የሆኑ እንስሳቶችን አወዳድረን ኤሌፋንትን ከነሱ ሁሉ ውስጥ አንደኛ ለማለት ነው የተጠቀሙ። ስለዚህ ዘ ቢገስት ዘን እንጠቀምና ቢግ የሚለው ላይ ኢኤስቲ ጨመርን ማለት ነው። ዘ ቢገስት ሆነ ማለት ነው። ኦኬ፣ ስለዚህ አንደኛው ይሄ ነው ሱፐርላቲቭ የምንሰራበት መንገድ ማለት ነው። ተጨማሪ ምሳሌ እዚህ ጋር ሳራ ኢዝ ዘ ቶለስት ስቱደንት ኦፍ ኦል ሄር ክላስሜትስ ይላል። ሳራ ኢዝ ዘ ቶለስት ስቱደንት ኦፍ ኦል ሄር ክላስሜትስ ይላል። ሳራ ከክፍል ጓደኞቿ ሁሉ ይልቅ ረጅም ናት። ይሄኛውም ሱፐርላቲቭ ነው፣ ያወዳደር ነው ከሁለት ሰዎች በላይ ነው። ኦኬ፣ አንድ ክላስ ውስጥ ያሉ ያለ ሁሉ የአንድ ክፍል ተማሪ አወዳድርን ሳራ ከሁሉም ረጅም ናት ለማለት ነው እዚህ ጋር። ስለዚህ ይሄም ሱፐርላቲቭ ነው ማለት ነው። ከሁለት ነገሮች በላይ ተወዳድረዋል ማለት ነው። ኦኬ፣ ስለዚህ ይሄም ሱፐርላቲቭ ዘ ቶለስት ረጅሟ ከሁሉም ለማለት ነው። ኦኬ፣ ሱፐርላቲቭ አንዱ ይሄ ኢኤስቲ ዘን ከፊት ለፊት እናስገባና ቶለስት ኢኤስቲ ቅጽሉ ላይ እንጠቀማለን ማለት እንጨምራለን። ዘ ቶለስት ለምሳሌ። ሌላኛው ደግሞ ቢ ላይ የምንመለከተው ሱፐርላቲቭ የምንሰራበት መንገድ ይሄኛው ደግሞ ከቅጽሉ በፊት ሞስት መጠቀም። ቅድም ኮምፓራቲቭን ስንመለከት ከቅጽሉ በፊት ሞር ተጠቅመን ነበረ፣ በኮምፓራቲቭ ላይ ሞር ተጠቅመን ነበር። አሁን ግን በሱፐርላቲቭ ላይ ሞስት ነው የምንጠቀመው፣ ከቅጽሉ በፊት ሞስትን መጠቀም። ለምሳሌ ሳራ ኢዝ ዘ ሞስት ቢዩቲፉል ስቱደንት ኦፍ ሄር ክላስሜትስ ብለን ሳራ ከክፍል ጓደኞቿ ይልቅ ቆንጆ ናት ለማለት ከሁሉም ለማለት ነው። ኦኬ፣ አንድ ክፍል አወዳድረን ከሁለት ሰዎች በላይ ነው እዚጋ ያወዳደር ነው ማለት ነው። ካወዳደርን በኋላ ምርጥ ናት ወይም ደግሞ አንደኛዋ ናት ለማለት ተጠቅመናል ማለት ነው እዚጋ። ስለዚህ ይሄኛው ሱፐርላቲቭ ነው። ኦኬ፣ ሌላኛው ደግሞ ኢኳል ኮምፓሪዝን ነው። ኢኳል ኮምፓሪዝን እኩል ንጽጽር የሚባል አለ። እኩል ንጽጽር ነው ይሄ ደግሞ። እኩል ንጽጽር ማለት ሁለት ነገሮች ወይም ሁለት ሰዎች ወይም የትኛውም አካል ይሁኑ እኩል ናቸው ለማለት ነው። ይሄ እኩል ናቸው ለማለት እንጠቀማለን። ይሄ እኩል ንጽጽር ነው። ይሄ ቀላል ነው። ሳራ ኢዝ አዝ ቢዩቲፉል አዝ ማርታ። ለምሳሌ እዚህ ጋር ሳራ እና ማርታ ነው አሁንም ያወዳደር ነው። አስ ሁለት ተጠቀምን፣ ከቅጽሉ መጀመሪያ እና ከቅጽሉ ቀጥሎ። እዚህ ጋር ሳራ ኢዝ ብለን አስ ቢዩቲፉል አስ ሁለት አስ ተጠቀምን። እንደገና ደግሞ ቢዩቲፉልን ቅጽሉን መሀል ላይ ያስገባን ማለት ነው። ስለዚህ ኢኳል ኮምፓሪዝን እንደዚህ መስራት እንችላለን። ሳራ ኢዝ አስ ቢዩቲፉል አስ ማርታ፣ ለምሳሌ አስ ቢዩቲፉል አስ። ስለዚህ ሁለት አስ ተጠቅመን መሀል ላይ ቅጽሉን እናስገባለን ማለት ነው፣ እኩል ለማለት ማለት ነው። ኦኬ፣ የበለጡ ምሳሌዎችን ብዙ እዚህ ጋር አስቀምጫለሁ። እነዚህ ለምሳሌ ፖዚቲቭ፣ ኮምፓራቲቭ እና ሱፐርላቲቭ ፎርማቸው ነው። ቢግ ኮምፓራቲቭ ቢገር ነው። ኮምፓራቲቭ ላይ ኢአር ነው የምንጨምረው። ሱፐርላቲቭ ላይ ደግሞ
ኢኤስቲ ነው የምንጨምረው። ቢገስት ይሆናል። ታይኒ እንደዛው ደግሞ ታይኒየር ኢአር ጨመርን። ኮምፓራቲቭ ሲሆን ሱፐርላቲቭ ደግሞ ሲሆን ኢኤስቲ እንጨምራለን። ታይኒየስት ይሆናል ማለት ነው። ቲን የሚለው ላይም ፖዘቲቭ ሲሆን ቲን ብቻ ይሆናል። ኮምፓራቲቭ ደግሞ ሲሆን ቲነር ይሆናል። ኢአር እንጨምራለን። ሱፐርላቲቭ ላይ ደግሞ ቲነስት ኢኤስቲ እንጨምራለን ማለት ነው። እንዲሁ ኦኬ። ሌላኛው ደግሞ እዚህ ጋር ሌላ ፎርም አለ። ቅድም ይህንንም ትንሽ ነካክተናል። በደንብ ግልጽ ለማድረግ ለምሳሌ አንዳንድ ቅጽሎች እንደ ኢምፖርታንት፣ ለምሳሌ እንደ ዴንጀረስ፣ እንደ ቢዩቲፉል ያሉ ረዘም ረዘም ያሉ ቅጽሎች ደግሞ ኮምፓራቲቭ እና ሱፐርላቲቭ ፎርማቸው ኢአር ላይ ኢአር ወይም ኢኤስቲ አንጨምርባቸው። እነኚህ ላይ ሞር እና ሞስትን ነው የምናስገባው። ኦኬ። ኮምፓራቲቭ ፎርማቸውን ስንሰራ ሞር ከነሱ ፊት ለፊት እናስገባለን። ሱፐርላቲቭ ደግሞ ሲሆን ሞስት ከነሱ ፊት ለፊት ይገባል ማለት ነው። ለምሳሌ ኮምፓራቲቭ ሲሆን ኢምፖርታንት፣ ሞር ኢምፖርታንት ይሆናል። ሱፐርላቲቭ ሲሆን ደግሞ ሞስት ኢምፖርታንት ይሆናል። ዴንጀረስም እንደዛው ሞር ዴንጀረስ እና ሞስት ዴንጀረስ። ቢዩቲፉልም እንደዛው ነው። ሞር ቢዩቲፉል እና ሞስት ቢዩቲፉል ይሆናል ማለት ነው። ኦኬ። ስለዚህ ረጃጅም አሁን እዚህ ጋር ረጃጅም ቅጽሎች ሲሆኑ ሞር እና ሞስት ከነሱ ፊት ለፊት እናስገባለን ለኮምፓራቲቭ እና ለሱፐርላቲቭ። አጫጭሮች ግን ሲሆኑ እዚህ ጋር እንዳየ ነው። አጫጭር ቅጽሎች እንደ ቢግ አይነት እንደ ታይኒ እንደ ቲን ምናምን ስሞል ሲሆኑ ሾርት ምናምን ኢአር እና ኢኤስቲ ብቻ ነው የምንጨምርባቸው ማለት ነው ለኮምፓራቲቭ እና ለሱፐርላቲቭ። እና ይሄንን እንድታውቁ ነው። መልመጃ አለ እዚህ ጋ ኤክሰርሳይሱ ፊል ዘ ብላንክ ዊዝ ኮሬክት ይላል። አጠር አድርጌ ነው። ከየጥያቄው ፊት ለፊት በቅንፍ ውስጥ አንዳንድ ቅጽል አስቀምጫለሁ። እንግዲህ አርፍተ ነገሮቹን ካነበባችሁ በኋላ የተሰጡትን ቅጽሎች ኮምፓራቲቭ መሆን ካለበት ኮምፓራቲቭ አድርጋችሁ፣ ሱፐርላቲቭ ከሆነ ሱፐርላቲቭ አድርጋችሁ ታስቀምጣላችሁ ማለት ነው። ኢኳል ኮምፓሪዝንም ከሆነ አስ አስን ተጠቅማችሁ ትሞላላችሁ ማለት ነው። አንድና ሁለት እነኚህ ናቸው። አንድና ሁለት እነኚህ ጥያቄዎች ናቸው። ከዛ ሶስት አራት አምስት ደግሞ እነኚህ ናቸው። እነኚህንም እንደዛው መርጣችሁ የተሰጡ ቅጽሎች አሉ፣ እነሱም መርጣችሁ ታስገባላችሁ። ይሄ ደግሞ ስድስትና ሰባት ነው። ስድስትና ሰባትም እንደዛው ትሞላላችሁ ማለት ነው። እነኚህን ለመስራት ቪዲዮውን አቁማችሁ መስራት ትችላላችሁ ማለት ነው። ኤክሰለንት ብያለሁ። ዛሬ ይሄን የተማርነው